ከሌላ የሙያ ዘርፍ ተስፋ ስኬታማ የሆነችው የተናይ ታምራት ሚሚ ያንዳንዱ ነገር አሁን በዝርዝር ፈልጋለሁ። አለበለዚያ ድሮኑ ሞታል ደፋ። በትወና ጥበብ ያስደመመችን የመጣችውን የተናይ ታምራት ሚሚ ከምን ተነስተ ዛሬ ላይ እንደደረሰች ባጭሩ ልንጠቆማችሁ ወደድን። እጅግ የሚያስደንቅ የራስ መተማመኗ ንቁ አካሏ አንድ ተዋናይ ሊያሟላው ከሚገባው መሰረታዊ አላባውያን የየትናይት መገለጫ ሆኖ ይታያል። ያላትን የሚያስገርም በራስ መተማመን መንፈስ ያዩ ብዙዎች ከኢትዮጵያ ውጪ ኖር ያመጣችሁ እንደሆነ ይናገራሉ። Sorry. Hello? Hey baby. Hey. Are you blind? Ala yoshum. Ama yoyun metakallo. Bebiyo teneñya nesh? Lemezmana nu lezaw ne metas. Lemin de metas ayihanno. Eri motitra. Mina balarge irgun farfela. Wochamari. Ere ezichin ay benatidna. እንጀራ ያሽከመች ትልካለች ዳልያ እናትከ እኔ ላይ ነው እንደምትወረወረው ስማ እኔ ላይ ነው ወረወርከው እኔ ላይ ነው ድንጋይ ወረወርከው ይቅርታ ምን ኢላማስቶን አናተን ማለት ነበርሽ ነገር ግን የተወለደችው በመዲናችን አዲስ አበባ ለደታ ሰፈር ረጅሙን እድሜዋን የኖረችው ደግሞ ቦሌ አትላስ አካባቢ ነው ለዚህ ስብእናዋ መሰረት የሆነቻት ደግሞ እናቷ መሆኗን በተደጋጋሚ ትናገራለች። በልጅነት ጊዜዋም ያላትን ተፈጥሯዊ አቅም የተመለከተችውና የእናቷ የቅርብ ወዳጅና በአገራችን ጠንካራ ተጽዕኖ ፈጣሪ ሴቶች ከሚባሉት ውስጥ የሆነችው ታዋቂዋ ኢንተርፕሪነር ወይዘሮ ሙሉ ሰለሞን ወደ ጥበቡ ስራ እንድትገባ ሙከራ ታደርግላት ነበር። የ11ኛ ክፍል ተማሪ ያለችም አንድ ጥቁር አሜሪካዊት ሴት የፋሽን መጽሔት ላይ እንድትወጣ እድል ስታመቻችላት ለአባቷ አማከረች። አባቷም ገንዘብና ዝና ለታገኝበት እንደምትችል ነገር ግን ትምርቷ ላይ ብታመዝን ሌላውን ወደፊት እንደምታገኘው ነገሯት። ስለዚህ ትኩረቷን ትምርቷ ላይ አድርጋ የመጀመሪያ ዲግሪዋን በአካውንቲንግ ትምርት፣ ሁለተኛ ዲግሪዋን ደግሞ ከእናቷ ጋር በማኔጅመንት ተመራ በስኬት ካጠናቀቀች በኋላ የቤተሰብ እገዛንም ሳትፈልግ የመጀመሪያ ስራዋን በ200 ብር ደሞዝ ተቀጥራ ትሰራ ነበር። ከዚህ በተለየ ደግሞ ግራፊክስ ዲዛይን በመማር በተለያዩ ቦታዎች ኢንተሪየር ዲዛይን በመስራት ስምም ንብረትም አትርፋለች። የትናይት በራሳቸው ቤት ውስጥ የጀመረችውን የህትመት ስራን በማስፋፋት የራሷን ድርጅት በመክፈት ለብዙ ወጣቶች የሥራ ዕድል ከፍታለች። ከብዙ የሥራ አጋጣሚ በኋላ ታዲያ አንድ ነገር ተፈጠረ። በሰራዊት ፍቅሬ ማስተዋቂያ ድርጅት ውስጥ በተመረቀችበት ሙያ ለማርኬቲንግና ቢዝነስ ሪሰርች ማናጀርነት ተቀጥራ መስራት ጀመረች። በዚሁ ድርጅት ውስጥም የተለያዩ የኪነ ጥበብና ማስተዋቂያ ስራዎች የመሳተፍ ዕድል በታገኝም በመጀመሪያ ሁሉንም ችላ በማለት ተታቸው ነበር። በኋላ ላይ ግን በሰራዊት ፍቅሬ ተደርሶ በባለቤቱ ሮማን አየለ በተዘጋጀው ወርቅ በወርቅ በተሰኘው ፊልም ላይ ለጀማሪ ተዋናይ ፈተና የሆነ የማፊያ ገጸ ባህሪ በመጫወት የትወና ጉዞዋን ሀ አለች። የፊልም ባለሙያዎችም ገና ከጅምሩ አይናቸውን ጣሉባት። ከዚህ በኋላ የራሷን የፊልም ስራ ድርጅት ለማቋቋም እየተዘጋጀች ሳለ ካም ግሎባል ፒክቸርስ ፍቅር ሲመነዘር ለተባለ ፊልም በመሪ ተዋናይነት አጫት። እሷም በተሳካው ሁኔታ ተወጣችው። ከዚህ በኋላ ሰፊ ጊዜና ገንዘብ የወሰደውን ያነገስከኝ ፊልም በመሪ ተዋናይነትና በራሷ ድርጅት ፕሮዲውስ አደረገች። ኦንጀራ ብታጎርሽልን ጎርስልሽ ኦንጀራ ማታጎርሽልን ሰግ አቡ ፌር አይደለም ነው ያለናት ነበር ያሳደገኝ። አባቴ አፈቀኝ። ሼፉ ሁለት ሌላው የተወደደላት ስራዋ ሲሆን በቅርቡም 50 ሎሚ የተሰኘ ፊልም በመሪ ተዋናይነትና በፕሮዲውሰርነት ለተመልካች አቅርባለች። እናቷን እንደ ህይወቷ ሮል ሞዴል የምታየው የትናይት እሷም ለወለደቻት ሴት ልጇ እንደ እናቷ ሮል ሞዴል ለመሆን እንደምትሻ በተለያዩ ጊዜያት ትገልጻለች። የትናይትን ብዙ የፊልም ባለሙያዎች ከብዙ እንስት ኢትዮጵያውያን ተዋናያኖች የተለየ ያተዋወን ለዛ እንዳላት
የቲቪ ድራማዋንና ፊልሞቿን እንደመረጃ በማንሳት ይመሰክራሉ።